82ኛው የኢትዮጵያ አርበኞች ድል መታሰቢያ በዓል አብሮነት ለጽናትና ለድል በሚል በአራት ኪሎ የድል ሀውልት በተለያዩ ሁኔቶች ሲከበር ንግግር ያደረጉት ፕሬዚዳንት ሳለ ወርቅ ዘውዴ የወንድምና የእህቶችን ደም በማፍሰስና በመጠላለፍ እድገትና ብልጽግና ሊመጣ አይችልም ብለዋል የጥንታዊ ጀግኖች አርበኞች ማህበር ፕሬዚዳንት ልጅ ዳንኤል ጆቴ በበኩላቸው ጀግኖች አባቶቻችን ባሳዩት ወደ ሌለች ተጋድሎ አንገታችን ቀና አድርገን በኩራት እንድንራመድ አድርገውናል ብለዋል በባህር ዳር ከተማ ከገጠር መንገድ አደባባይ እስከ አየር መንገድ ያለ ያለው መንገድ በጀግኖች አርበኞች ስም መሰየሙን በአማራ ክልል የጀግኖች አርበኞች ማህበር ፕሬዚዳንት ዳኝነት አያሌው ገለጹ 8ሁለተኛው የጀግኖች አርበኞች ቀን በባህርዳር ከተማ በልዩ ልዩ ዝግጅቶች ተከብሯል ጀግናን መፍጠር ጀግናን ከማክበር ይጀምራል ያሉት የማህበሩ ፕሬዚዳንት የባህርዳር ከተማ ከገጠር መንገድ እስከ ኤርፖርት ያለውን መንገድ በጀግኖች አርበኞች ስም በመሰየሙ ከተማ አስተዳደሩን አመስግነዋል በበአሉ ላይ መልእክታቸውን ያስተላለፉት የባህርዳር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዶክተር ድረስ ወጣቱ ከአባቶቹ ጽናትን መከባበርን ተጋግዞ ጥላትን መመከትን ባህል በማድረግ የተከበረች በኢኮኖሚም የጠነከረች ሀገር ማጽናት ይኖርበታል ብለዋል የኢትዮጵያ አየር መንገድ ቁጥር ሁለት ስካይላይት ሆቴል ጠቅላይ ሚኒስትሩ በተገኙበት ዛሬ በይፋ አስመርቋል በምርሃ ግብሩ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ሚኒስትሮች ከፍተኛ የመንግስት ስራ ኃላፊዎች ና ጥር የተደረገላቸው ዲፕሎማቶች ታድመዋል በሰሜን ኢትዮጵያ የተከሰተውን ጦርነት ተከትሎ የተጎዱት ምህርት ተቋማትን መልሶ ለመገንባትና ከትምህርት ገበታ የራቁ ህጻናትን ወደ ትምህርት ቤት ለመመለስ የሚያስችል ሁለተኛ ዙር የመልሶ ግንባታ መርሃ ግብር መጀመሩን ኢማጂን ዋንደይ የተባለው ስናይ ድርጅት አሳውቋል በኢማጂን ዋንደይ የአማራ ክልል ፕሮግራሞች ዳይሬክተር ወይዘሮ አበባ ሲሳይ ኢማጂን ዋንደይ ለሁለተኛ ዙር የያዘውን መርሃ ግብር ለመፈጸም ከ2974980 ዶላር ተበጅቶለታል የድጋፍ ምንጮቹ ዩኒሴፍ አጋሮቹ ናቸው ብለዋል የግብረሰናይ ድርጅቱን የአንድ አመት ፕሮግራም በማስፈጸም የአማራ ልማት ማህበርና የአማራ ክልል ትምህርት ቢሮ በአብሮነት ይሰራሉ ተብሏል